በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። አውደ ጥናት ዘግእዝ ነው። መምህር መላኩ እባላለሁ። አሁን ያለሁት በቅዱስ ፍሬምናጦስ አቡነ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ ውስጥ ነኝ። ከመምህር ረዘነ ኪዳነ የኮሌጁ የዚህ ከፍተኛ የትምህርት ተቋም አስተማሪ ናቸው እና ከእሳቸው ጋር አውደ ጥናት ዘግእዝን በመወከል ቃለ ምልልስ እናደርጋለን። እሺ፣ እንግዲህ ጤና ይስጥልኝ መምህር ረዘነ። በጣም ጥያቄን ተቀብሎ ስለ ግዕዝ ቋንቋና ታሪካዊ አመጣጡ ስለሚያስተምሩበት የትምህርት ተቋምም ቃልዎትን ለመስጠት ስለተስማሙና ፈቃደኛ ስለሆኑ አመሰግናለሁ። እንግዲህ መምህር በመጀመሪያ ስለ ራስዎት ማንነትና ስለሚሰሩት ስራ ቢነግሩን ባጭሩ። ክብረት ይስጥልኝ። እንግዲህ ልሳነ ግዕዝን ለማሳደግ የምታደርገው ሁሉ አደርጋለሁኝ። እንደዚሁ ደግሞ ያው ምስጋናን ከፍ ያለ ነው፣ ምክንያቱም ግዕዝ ቋንቋ ማለት ለእኛ ሁለመናችን ስለሆነ ማለት ነው። ወደ ራሴ ስመለስ ስሜ መምህር ረዘነ ኪዳነ እባላለሁኝ። በዚሁ በቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ መቀለ የቋንቋው አስተማሪና የቋንቋው ተመራማሪ ነኝ። ሌሎች ኮርሶች እንደተጠበቁ ነው ማለት ነው። በዋናነት ግን የምታወቅበትና ሌት ቀን የምትጋበት የኔ ደረጃ ትምህርት ቀደም ሲል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ትምህርት የምናውቃቸው እንግዲህ በቅኔ ቤት፣ በዜማ ቤት እንዲሁም ደግሞ በተለያዩ ስኩሎች ያው አሉ የሚባሉ የቤተክርስቲያን ትምህርት በተቻለ መጠን ተከታትያለሁኝ። ቅኔ ለራሴ ከዛ አልፎም ደግሞ በምስክርነት የአስተማሪነት ሙያ ይዤ ከዛ ኮሌጁ ስመሰረት ነው ወደዚሁ ቋንቋዎች ያመጡኝ ማለት ነው። በዘመናዊ ደረጃ ደግሞ ከመቀሌ ዩኒቨርሲቲ በቋንቋ ዲግሪ በዚሁ በከሳቴ ብርሃን መንፈሳዊ ኮሌጅ ደግሞ በቲዮሎጂ ዲግሪ እንዲሁም ደግሞ በአድሚኒስትሬቲቭ ሊደርሺፕ ቲዮሎጂ ማስትሬት ዲግሪ እያለሁኝ፣ ስለዚህ እነዚህ ነገሮችን ይዤ እንግዲህ ስራዬን እየሰራ ነው እገኛለሁ በዚሁ በኮሌጅ ማለት ነው። ተቋሙ ባጭሩ ነግረውናል። እስኪ ደግሞ ስለ ራስዎ ስለ ኮሌጁ ትንሽ ገለጻ ቢያደርጉልን። በዚህ በባሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ ውስጥ የሚሰጡት የትምህርት አይነቶች ግዕዝንስ በምን አይነት መልኩ እንደሚያስተምሩት ባጭሩ ቢገልጹልን። አመሰግናለሁኝ። መጀመሪያ የኮሌጁ ሂደት እንዴት ነው ብለን አመሰራረቱ ምን ይመስላል የሚለውን በቀዳማዊ ዮሐንስ የምናውቃቸው አቡነ ዮሐንስ ናቸው የመሰረቱት። ቀደም ብሎ ነው የተመሰረተው። በመጀመሪያ ደረጃ ለኮሌጅ ተብሎ ተመሰረተ። ከዛ ግን እሳቸው ላሰቡት ዓላማ ሳይሳካ ስለቀረ በዛን ሰዓት እስከ 1993 ዓመተ ምህረት ዝም ብሎ ነው የቆየው። ከዛ በኋላ ግን በቅዱስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ መልካም ፈቃድና በፓትርያርኩ መልካም ፈቃድ እንዲሁ በ1994 ዓመተ ምህረት የራሱ የሆነ ካሪክለም ተደርጎለት በኮሌጅ ደረጃ እንዲቋቋም
ተደርጓል። ከዛን ጊዜ ጀምሮ እንግዲህ በተለያዩ የትምህርት አይነቶች ብዙ ምሁራንን እያስተማረና እያስመረቀ እያሰማራ ይገኛል ማለት ነው። ለምሳሌ እዚህ ጋር በዲግሪ፣ በዲፕሎማ፣ በማስትሬት ዲግሪ እንዲሁም ደግሞ በአጫጭር ኮርሶች በሰርቲፊኬት ብዙ ምሁራንን እያስተማረ ለቅድስት ቤተ ክርስቲያን አጋዥ እያሰማራ ይገኛል ማለት ነው። በዚህ ኮሌጅ ስናየው አሁን ለምሳሌ በቋንቋ ደረጃ እንኳን 5 ተላላቅ ቋንቋዎችን ይሰጣሉ። አንደኛው ቋንቋ ግዕዝ፣ ከዛ ሂብሪው፣ ግሪክ፣ እንግሊሽ፣ አረቢክ እነዚህ በኮሌጁ የሚሰጡ ታላላቅ ቋንቋዎች ናቸው ማለት ነው። ወደ ቋንቋ ግዕዝ ስንመጣ ቋንቋ ግዕዝ ማለት እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጀመሪያ ደረጃ የራሷ ፍልስፍና የሆኑ ፊደሎችን መሰረት ተደርጎ በሀገሩ ተወልዶ በሀገሩ ያደገ ቋንቋ እስከሆነ ድረስ በዚሁ ደግሞ በላቀ ደረጃ ነው የሚሰጠው። በሰርቲፊኬት አለን። አመት ሙሉ ተምረው መጨረሻ ላይ በቋንቋ ግዕዝ ሰርቲፋይድ እናደርጋቸዋለን። የተለያዩ ኮርሶችን ነው የሚወስዱ ማለት ነው። እነሱም ቢሆኑ ለምሳሌ የግዕዝ ንግግር፣ የግዕዝ ሰዋሱ፣ የግዕዝ ቁጥሮች፣ የግዕዝ የቃላት ጥናት ቮካብለሪ የምንለው ማለት ነው። 4 ኮርሶች ተቀርጸው እነዚህ ኮርሶችን አመት ሙሉ ተምረው መጨረሻ ላይ ከሌሎች ተማሪዎች ጋር አብረው ይመረቃሉ፣ ሰርቲፋይድ ይሆናሉ ማለት ነው። ይህንኑ አንዱ ትልቁ የቋንቋ ግዕዝ ሂደት ነው። በሌላ መልኩ ደግሞ በዲግሪ በዲፕሎማ እንደዚሁ በኮመን ኮርስ የጋራ የምንለው ማለት ነው በዚሁ እየተሰጠ ይገኛል ግዕዙ ማለት ነው። በሌላ መልኩ ደግሞ ኮሌጁ አሁን እዚሁ ኮሌጅ መምጣት ለማይችሉ ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በያለበት ሆኖ እንዲማር በማሰብ በትግራይ በተለያዩ አካባቢዎች እንዲሁም በጎንደር፣ በባህር ዳር የርቀት ማዕከላትን በመክፈት ብዙ ምሁራንን እያስተማርን እንገኛለን ማለት ነው። ልሳነ ግዕዝም ከነዚሁ ልክ እንዳንድ ኮርስ በዘመናዊ ደረጃ ሞጁል ተዘጋጅቶለች እየተሰጠ ይገኛል ማለት ነው። እና የኮሌጁ አጠቃላይ ሂደት ባጭሩ ስንገልጸው ይህንኑን ይመስላል። እሺ፣ የግዕዝ ቋንቋ የማን ቋንቋ ነው ለመሆኑ? ጥሩ ጥያቄ ነው። የግዕዝ ቋንቋ የማን ቋንቋ ነው የሚለው የኢትዮጵያውያን ቋንቋ ነው ነው መልሱ። ምክንያቱም የማንኛውም ኢትዮጵያዊ ቋንቋ ነው። ቋንቋ ማለት እንደምናውቀው ዋና ስራው መግባቢያ ነው። መግባቢያ ሲባል ከማን ጋር? ሰው ከሰው ጋር፣ ሰው ከፈጣሪ፣ ሰው ከተፈጥሮ፣ ሰው ከእንስሳት የሚግባባበት ማለት ነው ቋንቋ ሲባል። ስለዚህ በዚሁ መልክ ስናየው ቋንቋ ግዕዝ የኢትዮጵያውያን ቋንቋ ነው ብለን ነው የምንወስደው ማለት ነው። መዛግብት ታሪክ እንደሚሉን እንዴት ነው በአራተኛው ክፍለ ዘመን ቅድመ ልደተ ክርስቶስ ማለት እንደምናውቀው እንግዲህ አመተ ዓለም ብለን የምንይዘው አመተ ፍዳ ሲደመር አመተ ምህረት ነው አይደል? ስለዚህ በአመተ ፍዳ ራሱ ኢየሱስ ክርስቶስ ሳይወለድ በአራተኛው ክፍለ ዘመን እየቀነስን ነው አይደል የምንመጣው? ከላይ ወደ ታች ነው የምንመጣው እየቀነስን ኢየሱስ ክርስቶስ እስከሚወለድ ድረስ ማለት ነው። ስለዚህ በአራተኛው ክፍለ ዘመን ኢዮብ ሊዶልፍ እንዳለው ማለት ነው በአራተኛው ክፍለ ዘመን ኢትዮጵያ ውስጥ የተወለደ ያደገ የኢትዮጵያውያን ቋንቋ ነው። እስከ 19ኛ ክፍለ ዘመን አካባቢ የመላ ኢትዮጵያውያንና የህዝቡ የመንግስቱ ቋንቋ ነበር ነው የሚለው ታሪኮ። ወደ ኤቪደንስ ስንመጣ፣ ወደ አርቶት ስንመጣ ደግሞ በእርግጠኝነት ቋንቋ ነበር ነው የምንለው። ምክንያቱም በዛን ሰዓት እንደ ብሉይ ኪዳን እና ሐዲስ ኪዳን እንኳን ብናያቸው በዛን ሰዓት ቋንቋ ግዕዝ የሚባል የህዝብና የመንግስት ቋንቋ ባይኖር ኑሮ ብሉይ ኪዳን ወደ ግዕዝ ባይተረጎም ነበር፣ ሐዲስ ኪዳንም ወደ ግዕዝ ባይተረጎም ነበር። ሌሎች ተተረጎሙ የምንላቸው ጠቃሚ የምንላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ራሱ ወደ ግዕዝ ነው የተተረጎሙ። ለምን? በዛን ሰዓት የኢትዮጵያውያን የህዝብ ይሁን የመንግስት ቋንቋ እሱ ራሱ ስለነበር ማለት ነው። ይህንኑ ለእኛ ትልቁ ኤቪደንስ ነው። ስለዚህ ይህ ቋንቋ ቀደም ብሎ እንደገና ደግሞ ኢየሱስ ክርስቶስ ከተወለደ በኋላ እስከ 19ኛ ክፍለ ዘመን አካባቢ የህዝብና የመንግስት ቋንቋ ነበር ማለት ነው። ከዛ በኋላ ነው ከሱ ተወለዱ የተባሉ ቋንቋዎች እንግዲህ ተወለዱ የምንላቸው መዛግብተ ታሪክ የሚነግሩን ሊቃውንትን የሚነግሩን ወለደ 5 ልሳናት ነው የምንለው። 5 ቋንቋዎችን ወልደዋል ነው የምንለው። ልሳነ አምሃርኛ፣ ልሳነ ትግርኛ፣ ልሳነ ጉራግኛ፣ ልሳነ ትግሬ፣ ልሳነ ጋፋትኛ፣ ልሳነ አርጎብኛ እሉ 5ቱ በጭቁ የምትሎ ልሳነ ግዕዝ ነው የምንላቸው። እነዚህ 5ቱ የልሳነ ግዕዝ ልጆች ናቸው እንላለን። ከዛ አማርኛ እያደገ ሲመጣ የአባቱን ፈለግ ተከተለ ነው የምንለው። ወተሎ ወፍነት አቡ ወገብ አህየንተ ግዕዝ መንገለ ቤተ መንግስት፣ ከግዕዝ ፈንታ ወደ ቤተ መንግስት ገብተዋል። ወተጸፈ ቦቱ ብዙ መጽሐፍ እንላለን። ከዛ ብዙ መጽሐፍ ተጽፎበታል እንላለን። በዚሁ ምክንያት ልክ አንድ የቋንቋ ህግ ደግሞ ምን የሚላለ ቋንቋ ልክ እንደ ሰው ይወለዳል፣ ልክ እንደ ሰው ሊታመም ይችላል፣ ልክ እንደ ሰውም ሊሞት ይችላል፣ ረጅም ጊዜም ሊቆይ ይችላል። ይሄ ያለ ነው እና እየተዳከመ ሲመጣ በአማርኛ ተተካ፣ በሌሎች ቋንቋዎችም እንደዚሁ ተተክተዋል፣ ቤተ ክርስቲያን ውስጥ ተጠግቶ ቀርተዋል ብለው ነው ምሁራን የሚነግሩን። መዛግብተ ታሪክም እንደዚህ ናቸው። እኔም እንደ ምሁር እንደ ተመራማሪ ያው ይህን ነው እንትን ማደርገው ኦብዘርቭ ማደርገው ማለት ነው። ልሳነ ትግራይ ልሳነ ትግሬ ያሉ መሰለኝ
አዎ ትክክል ነው ትክክል ነው። ልሳነ ትግርኛና ልሳነ ትግረ ማለት የተለያዩ ናቸው። ልሳነ ትግርኛ ማለት እዚህ ትግራይ አካባቢ የሚነገር የትግርኛ ቋንቋ ማለት ነው። ትግረ ማለት ግን በትግረ የሚናገሩ ትግረ የሚባል ቋንቋ አለ፣ ኤርትራ አካባቢ የሚነገር ማለት ነው። ኤርትራ ቆላማ አካባቢ ትግረ የሚባል ቋንቋ አለ። ለምሳሌ እነሱ አሁን ለምሳሌ ሰላም አለይኩም ወሰንበት አባይ አሰማዓኩም ነው የሚለው፣ የተበላሸ ግዕዝ ማለት ነው። ይሄ ዛሬ ዕለተ ሰንበት ነው፣ እንደምን ዋላችሁ፣ የሰንበት ዜና አሰማችኋለሁኝ ነው እያለ ያለው። ስለዚህ ትግረ ቋንቋ ይባላል። ይሄ ራሱ የቻለ ቋንቋ ነው፣ ራሱ የቻለ ተናጋሪ ህብረተሰብ ያለበት ማለት ነው። ትግርኛ ማለት ደግሞ በትግራይ አካባቢና በተለያዩ በኤርትራ በሙሉ የሚነገር ማለት ነው። ትግርኛ ቋንቋ ማለት ደግሞ አማርኛ ማለት ደግሞ ይኸው እንደምናውቀው ቅንጣት ታህል አንዲት ቃል የአማርኛ እንኳን ከግዕዝ አይወጣም። ግራማቲካል ሲስተሙ ይሁን ቃላቱ ይሁን ሌላም ይሁን ከዚሁ ከግዕዝ አይወጣም። እንዴት ነው አሁን ለምሳሌ ለአማርኛ ስሌት ስንሰጥ በቋንቋ ህግ ማለት ነው እንዳለ አዝ ኢት ኢስ የምንጠቀምበት ቃል አለ። ለምሳሌ ሰማይ፣ ምድር፣ ስብሐት፣ መለኮት ወዘተርፈ እነዚህ በቃ እንዳሉ የግዕዝ ናቸው፣ ግን በአማርኛ ይነገራሉ። አንዳንዶቹ ደግሞ ምንድን ናቸው ድምፃቸው እየተቆረጸ የሚባሉ ደግሞ ድራይቭድ እየተደረገ የሚነገሩ ደግሞ ብዙ ናቸው። ለምሳሌ አሁን ጸሐፈ የነበረ ጻፈ እንላለን፣ ዝም ብለን ጣፈም ልንል እንችላለን ማለት ነው። ስለዚህ እንደዚሁ እየተቆረጠ የሚባል ማለት ለምሳሌ ውዱድ የሚለው ውድ ብለን እንቆርጠዋለን፣ ውድ ወንድሜ ብለን እንቆርጠዋለን። ልሳነ ግዕዙ ግን ውድድ የሚለው ነው። ውድድ ማለት በጣም የተፈቀረ የተወደደ ማለታችን ነው። ስለዚህ እነዚህ አማርኛ ራሱ ከግዕዝ አይወጣም፣ በሰዋሰዋዊ ህጉ ራሱ አይወጣም፣ በቃላት አይወጣም፣ በአረፍተ ነገር አይወጣም። የግዕዙን ፈለግ ተከትሎ ነው የሚሄደው። ሌሎቹም እንደዚሁ ማለት ነው። ጉራግኛም እንደዚሁ ነው። በቃ ከግዕዙ ጋር የተፈለቀቀ ነው እሱም ቢሆን ማለት እና ሊቃውንት ይህንን አጥንተው ወለደ አምስት ልሳናት ነው ያሉት። አምስት ቋንቋዎችን ወልደዋል። በጣም ጥሩ ነው። እዚህ ጋር ልሳነ ትግሬ ያሉት አሁንም የሚናገሩት ኖርማል በቃ ሰው የሚግባባበት እንደዚያ በደንብ ህብረተሰብ አለ። ይህንኑ እንዲያውም ሬዲዮ ፕሮግራም አለው። ግዕዝ ማለት ነው። አዎ ግዕዝ ማለት ነው። ይሄ ኦልሞስት ግዕዝ ማለት ነው የሚናገሩት። የተበላሸ ግዕዝ ማለት ነው እነሱ የሚናገሩት ማለት ነው። የት ይገኛሉ? ኤርትራ አካባቢ በቆላማ ንም ያሉ የራሳቸው የሆነ ቻናል አላቸው፣ በቴሌቪዥን ይሁን በሬዲዮ ይሁን እና ሲነገር በቃ ግዕዝ ነው። አማርኛና ግዕዝ የተገኙት በአንድ ጊዜ ነው? ማነው አማርኛና ትግርኛ የተገኘ በአንድ ጊዜ ነው ወይስ ግዕዝ ወደ ትግርኛ፣ ትግርኛ ወደ አማርኛ ወይም ግዕዝ ወደ አማርኛ ነው? እንዴት ነው ሲገኝ? እዚህ ጋር ያልተፈታ ጥናት አለ። ጥናቱ ምንድን ነው የሚለው አሁን ለምሳሌ በ1950ዎቹ አካባቢ በአጼ ኃይለ ሥላሴ አዲስ አበባ ዩኒቨርሲቲ ሲመሰረት ሰባት አካላት ያሉበት አንድ ቡድን ተቋቁሟል። የኢትዮጵያ ስነ ጽሁፍ ለማጥናት ማለት ነው። 7 ዓመት የፈጀ ጥናት አድርገዋል። አብዛኛው የጥናቱ መስክ የነበሩ አካባቢዎች አክሱም፣ ላሊበላ፣ ጎንደር እና አማራ ሳይንት ነበር። ይህንኑ አጥንተው ከጨረሹ በኋላ ምንድነው ያሉ መጽሐፉ እኔ ጋር ስላለ ማለት ነው፣ አንተ አምሃርኛ ክቡር ልሳነ አንተ ወተወለድከ እምነ አቡከ ልሳነ ግዕዝ የሚል ድምዳሜ ነው የደረሱ እነሱ። የተወለድከው የተከበርከ ቋንቋ ነህ፣ የተወለድከው ደግሞ ከተከበረው ልሳነ ግዕዝ ቋንቋ ነው የሚል አናሊሲስ አስቀምጠዋል። አሁን ግዕዝ ለአማርኛ አባቱ መሆኑ ጥርጥር የለን፣ ምክንያቱም በጥናት ተደግፎ ተሰንዷል። ሰነዱም እኔ ጋር አለ ማለት ነው። የአማርኛና የትግርኛ ጥናት ግን ገና ነው። የግዕዝና የትግርኛ ግን ገና ነው። ምክንያቱም ያልተፈቱ ነገሮች አሉ። አሁን ለምሳሌ እንደ ኪዳነ ወልድ ክፍሌ ፍልስፍና ብናየው መጽሐፋቸው የምታውቀው ከሆነ ማለት ነው፣ በመጽሐፋቸው ላይ ምንድን ነው የሚሉ አባቶቻችን ለአንድ ድምፅ 3 ፊደል፣ ለአንድ ድምፅ 2 ፊደል፣ ለአንድ ድምፅ 2 ፊደል፣ ለአንድ ድምፅ 2 ፊደል አልቀረጹም ነው የሚሉ። ለምሳሌ 3 ሀ አንድ ላይ ነው የሚደመጸው አሁን በግዕዝ። ስለዚህ በዛን ሰዓት ግን የየራሳቸው ድምፅ ነበራቸው እንጂ በጭራሽ ለአንድ ድምፅ 3 ፊደል አልቀረጹም አባቶቻችን ነው የሚለው። ለምሳሌ ሀሌተ ሀ፣ ሀመር ሀ፣ ብዙሀኑ ሀ፣ እንደገና ደግሞ ሰእሳት፣ ሰንጉስ፣ እንደገና ደግሞ አልፎ አ፣ አይኑ አ፣ እንደገና ደግሞ ጸጸሎት፣ ፀሐይ ምንላቸው ማለት ነው። ስለዚህ ሰዎች እንዲሁ ያስገቧቸው ናቸው ማለት ነው? አይደለም። እሳቸው የሚሉት ምንድን ነው? መጀመሪያ የየራሳቸው የሆነ ድምፅ ነበራቸው። አሁን እንዳሉት እነዚህ ድምፆች መጀመሪያ ፊደላቱ ሲፈለሰፉ ሀም 3 አይነት ሀ፣ 2 አይነት አ፣ 2 አይነት ሰ፣ 2 አይነት ጸ ሆኖ ነው የተመሰረቱ አይደለም ነው የሚሉት። እንደ ኪዳነ ወልድ ክፍሌ፣ ኪዳነ ወልድ ክፍሌ ማለት መቼም እንግዲህ በጣም የምንመካባቸው በጣም ታላቅ ምሁር ናቸው። ዓለም ሙሉ የሚጠቀምበት ታላቅ መጽሐፍ ነው ያላቸው እሳቸው። ሁሉም የኢትዮጵያ ሊቃውንት ሪፈር የሚያደርጉት መጽሐፍ ነው እና እሳቸው ምንድን ነው የሚሉት? ለአንድ ድምፅ 3 ፊደል አልቀረጹም አባቶቻችን ነው የሚሉ። ሀሌታ ሀ፣ አመርሃ፣ ብዙሃኑ ሀ የየራሳቸው ድምፅ ነበራቸው በዛን ሰዓት ነው የሚሉ። ሰንጉስ፣ ሰእሳት የየራሳቸው ድምፅ፣ ሀመርሃ የራሱ ድምፅ። ይህንኑ ለመለየት ከፈለክ ይላል መጽሐፋቸው፣ ትክክለኛ ትግርኛ ተናጋሪ ህብረተሰብ ካገኘ ልዩነቱን ታገኘዋለህ
ይላሉ። በእርግጠኝነት አሁን በትግርኛ ተናጋሪ ሀሊታህል ብቻው ነው ድምፁ ሀ ነው የምንለው። ሀ ሁ ሂ ሀ የህ ሆነው ሀ ደግሞ የመጀመሪያው ድምፅ ይመስላል ወደ ምርምር ስንመጣ ማለት። ምክንያቱም ቅዱስ ያሬድ ተጠቅመዋል ይህንን ነገር። ለምሳሌ የሚል ድምፅ ራሱ በዛ ነው የሚነሳው። አዎ ወደ አ ስንመጣ ሀመርሃ ደግሞ እንዳለ በትግርኛ ልዩ ነው። ሀ ሁ ሂ ሃ ሄ ህ ሆ ነው ለብቻው ነው። ይሄ ብዙሃኑ ሃ የሚባለው ግን እሳቸው እንደሚሉት በሀሌታሃና በሀመርሃ መካከል ለነበረው የድምፅ ክፍተት ለመሙላት የተፈለሰፈ ነው። እንደ ሀሌታም አይደለም እንደ ሀመርሃም አይደለም ነው የሚሉት። ዝሮ ዝሮ ግን በትግርኛ ተናጋሪ ውስጥ ይገኛል ልዩነቱ ይላሉ። ወደ አ ሁለቱም አ ብንመጣ አሁን ለምሳሌ አልፋ አ የምንለው አ ኡ ነው በትግርኛ። አ ደግሞ ቅዱስ ያሬድ ተጠቅሞበታል። አሁን ለምሳሌ ይሄ በዜማ ደረጃ ምን የምንለዋለ እህታ የምንለዋለ። እህታ እህታ ማለት ቀለም ከመያዝ በፊት በድምፅ መሄድ ማለት ነው። ለምሳሌ እሞ ወደ ቀለሙ የምትሸጋገር። አዎ ቀለም ከመንካታችን በፊት በድምፅ ነው። አለ ድምፁ ቅዱስ ያሬድም ተጠቅሞበታል። ስለዚህ ይሄ ነው ድምፁ የመጀመሪያ አ ኡ ኢ አ ኤ አ። ራው እና ግዕዙ አንድ አይደለም በዛን ሰዓት ለየብቻው ነው ብለው ነው የሚፈለስፉ እሳቸው ማለት ነው። ስለዚህ ምን ለማለት ፈልጌ ነው አሁን ላነሳው ጥያቄ በትግርኛና በግዕዝ ገና በጥናት ያልተለየ ነገር አለ። ምሁራን ግን አስቀምጠዋል። አሁን ቅድም የነገርኩ አንድ ምሁር ምንድነው ያለው የተወለዱ ናቸው ከግዕዝ የተወለደ ትግርኛ ራሱ ከግዕዝ የተወለደ ነው ብሎ ነው ያስቀመጠው። ስለዚህ አንዳንድ ምሁራን ደግሞ የኪዳነ ወልድ ክፍሌን ፈለግ በመከተል ነው ነው በፊት የነበረ እንዳይሆን የሚል ደግሞ አለ። ለሁሉም ደግሞ ምንድነው መድኃኒቱ ጥናት ነው። ከተጠና ልዩነቱ በግልጽ ያሳየናል ማለት እንጂ እንደ ኪዳነ ወልድ ክፍሌ መጽሐፋቸው በደንብ አንበው ፊደል በሚለው ላይ በደንብ እንትን አድርገው ልዩነቱን አስቀ ምንድነው አባቶቻችን በእርግጠኝነት ለአንድ ድምፅ ሶስት ፊደል አልቀረጹ። አሁን ለምሳሌ ሶስት ሀ ሲባዛ በሰባት ሰባት ቅጠል ስላለበት ለእያንዳንዱ ማለት ነው ሲባዛ ስንት ይሆናል? 21 ድምፅ አለን ማለት ነው። ስለዚህ 21ዱ ድምፅ ተጨፍልቆ ስንት ነው ድምፁ ነው የሚሉ ሰባት ብቻ ነው። ለየብቻው ነው ሀ ለብቻው፣ ሀሌታ ለብቻው፣ አመርሃል። ኋላ ግን ቅዱስ ፍሬ ምናጦስ እንደመጣ ወደ አንድ ጨፈለቃቸውና አንቀበልም በማለትም ብዙ ጉርምርም ነበር በዛን ሰዓት ነው የሚሉት እሳቸው በመጽሐፋቸው። ከዛ በኋላ ግን እየተለመደ ሄደ። ከዛ በኋላ ለመለየት ሲያስቸግር ይላሉ ስም ተሰጠው። ሀሌታሃ፣ ሀመርሃ፣ ብዙሃን ውሃ እንዲባል የግዴታ ሆነ ለመለየት ሲባል። አልፋአ አይኑ አ ተባለ። አሁን ለምሳሌ በአልፋአ ቅድም ብለነዋል አይኑ አ በትግርኛ አ ነው። ኡ ኢ አ ኤ እ ነው ለየብቻው ነው። አሁን በግዕዙ ለምሳሌ አሁን በልአ ብንል አልፋአ አይደለም የምንጠቀመው አይኑ አ ነው የምንጠቀመው። በልአ ግዕዙ ሆነው ግን ደግሞ አይኑ አ እንጠቀማለን። ስለዚህ ድምፁ ስለተጨፈለቀ የአ ድምፅ ይዘዋል። ትክክለኛ ድምፁ ግን ይህ አይደለም የነበረው ነው የሚባለው። ስለዚህ ልዩነቱ ይህንን ይመስላል። ዞሮ ዞሮ ግን በትግርኛና በግዕዝ ያለው ዳራ ምንድን ነው? በጥናት ነው የሚለየው ማለት ነው። ወደ ጥናት ካልገባን ልዩነቱ ወይም ደግሞ ሙሉ በሙሉ የተወለደ ነው ማለት እንችላለን፣ ወይም ደግሞ ከግዕዝ ቀድሞ የነበረ ነው ለማለት ለሁሉም ጥናት ያስፈልጋል። በዚህ ሰዓት እንትኑ የማዕት ሊቃውንት ማዕት ዩኒቨርሲቲ እስካለ ድረስ በምርምር ቢለይ በጣም ጥሩ ይሆናል ማለት ነው። ወደ ኋላ መልሰውትና አንድ ባጭሩ የሚነግሩኝ ጥሩ። ለምሳሌ ሀሌታውን ሀ ሀ ነው የሚባለው ብሎኛል። በትግርኛ ሀ ነው ሀ ነው። አዎ ግን ከ የተደቀለው ፊደል ዲቃላ ፊደል የምንለው ያ የምንለው ከራሱ ላይ እንደ እንዴት ነው የምታነቡት? እሱ በትግርኛ እሱ ሀ ነው ሀ ነው ሀ ነው በትግርኛ ሀ አይደለም። ሀመሮሃንና እሱን አንድ አይነት ነው ድምፁ ማለት ነው። አይደለም ሀ ለብቻው ነው ኸለ ብቻው ነው። የትኛው ነው ኸ? ኸ ምንለው አሁን ያልከው ከከ የተደቀለው። አዎ ከ ምንድነው? ከከ የተወለዱ ከ አሁን ለምሳሌ ምንላለን ፊደላት ፊደላትን ወልደዋል እንላለን። አቦ ፊደላት ዘልሳነ ግዕዝ የምንላቸው ወለዱ ካለ አነ ፊደላት እንላቸዋለን። ምሳሌ ምንላለን? ሰ ወለዶ ለሸ እንላለን። ከ ወለዶ ለኸ እንላለን። ቀ ወለዶ ለቀ እንላለን። እነዚህ ልደታት ናቸው። ለምሳሌ አሁን በቅርብ የተወለደው በከሚለው ቨን አምጥተናል። የቴክኖሎጂ ቃላት ለመተካት ተውሎ ማለት ነው። ይሄ ቀንድ ያለበት የአጋዘን ቀንድ የሚመስል ያለበት ከከ የተወለደው ኸ ነው የሚነበበው በትግርኛ። ኸ ግን ራሱ የቻለ ኸ ነው ያለው። በግዕዝ ግን እንደተጠበቁ ናቸው። በግዕዝ ግን እንደተጠበቁ ናቸው።
የተወለዱትን ሳይሆን የቅድሙ እንደተጠበቁ ናቸው። ሌላ እዚህ ላይ የሚጨምረው ባለፈው በአውደ ጥናት ሳስተምር ጥያቄ ላይ ቀርቦብኝ ነበረ። ትክክል። በሚባለው ፊደል እንግዲህ ስለ ዲቃላ ፊደል ሳስተምር በ የተባለው ፊደል ምድቡ ከየትኛው ዲቃላ ፊደል ነው ብሎ ጠየቁ እና ብዙ ጥናት አደረኩ፣ መጽሐፍ ተናገራበት። በመጽሐፍት ውስጥ ስለ እሱ ታሪክ አላገኘሁም እኔ እስከደረስኩበት ማለት ነው። በ እሱ ከማን የተደቀለው? ከማን የተደቀለው? ከበ ነው። ታችን ውስጥ ስለምን ገባ? ይህንን ፊደል ግን ዲቃላ ባንለው፣ ዲቃላ የምንላቸው አራት ናቸው፣ ህጹጻን የምንላቸው ማለት ነው። ያ ከነዛ ውጭ ነው። ይሄ ሙሉ ፊደል ነው የሚባለው። እንዴት ገባ ለሚለው 10 ዓመት እድሜ ነው ያደረገው። ይሄ ከገባ? አዎ ከገባ በቅርብ ጊዜ ነው። ለምንድን ነው የተፈለሰፈው? ይሄ ይህንን የፈለሰፈው ምንድን ነው? የሊንግዊስቲክስ ሊቃውንት ናቸው። አሁን ለምሳሌ ፊደል ለመፈልሰፍ የሊንግዊስቲክስ ምሁርነት ያስፈልጋል። የቋንቋ ማለት ነው። ሊንግዊስቲክስ ማለት ምንድን ነው? ስነ ልሳን ማለት ነው። ሊንግዊስቲክ የምንላቸው ሰዎች ናቸው። የድምጽ ተመራማሪዎች ማለት ናቸው እነዚህ። ስለዚህ የስነ ልሳን ተመራማሪዎች ድምጽ የሌለው ፊደል የለው ድምጽ ካለ ምን ያደርጋሉ? መሰረቱን ሳይለቁ አዲስ ፊደል ይፈልስፋሉ። ከዛ ወደ ፊደል ገበታ ይገባል። እና የቴክኖሎጂ ቃላት ወደ ሀገራችን በብዛት በገቡበት ሰዓት እነዚህ የቴክኖሎጂ ቃላት ለመተካ ተውሎ የገባ ነው። ይሄ ቨ ቨ ቨርብ ለማለት ቪዥን ለማለት ቴሌቪዥን ለማለት ኮንክሉዥን ለማለት እነዚህን ነገሮች ለመተካ ተውሎ የገባ ነው። በቅርብ ጊዜ ነው የገባ። የሚጠቅመው ለእንግሊዘኛ እንጂ በአማርኛ ቋንቋ ውስጥ በግዕዝ የለም። ናው በግዕዝ የለም ድምጹ። ግን ምንድነው የቋንቋ ህግ ስናየው ግን አንድ ነገር ቋንቋ አንድ ላይ ቁጭ ብሎ አይጠብቅም። ያበድራል፣ ይበደራል። ይሄ ቋንቋ ባህሪ ነው። አሁን ለምሳሌ ጠቃሚ ከሆነ ቃሉ እንበደረዋለን። ወደ ራሳችን ስርዓት ሰዋሰው ነው እናስገባው። እንዲህ ሲሆን ምን እናደርጋለን? አዲስ ፊደል መቅረጽ የሚያስፈልግ ከሆነ እንቀርጻለን። ስለዚህ በቴክኖሎጂ ለገቡ ቃላት ያገለግለናል። አሁን ወደ ስራ አስገብተን ማለት ነው። ግን እነማን 10 አመት ሆኖታል ነው እንዴ? የፈለሰፉት ኢትዮጵያውያን ናቸው? ኢትዮጵያውያን ናቸው። ኢትዮጵያውያን ናቸው። እና የትኛው ዲፓርትመንት የትኛው ክፍል እንደሆነ ቋንቋና ስነ ጽሁፍ ለምን ታዲያ በታሪክ ውስጥ አላስገቡትም? በዚህ ጊዜ በዚህ የሁሉም ታሪክ የላቸው። አንድ ተቀመጠ ሌሎቹ አሁን አንድ የለም፣ በጭራሽ የለም። ሌሎቹ የለም፣ የለም። አሁን ለምሳሌ ሰ ሸ ከሰ ተወልደዋል እንላለን አይደል? መቼ ለሚለው ጥያቄ የለም። ማን እንደዚህ የሚለውን ማብራሪያ አይደለም። ተወልደዋል የሚለው ማን ነው? መጽሐፈ ይሄ የችላል ወልድ ክፍል መጽሐፍ ነው እንደዛ የሚለው። አዳዲስ የተጻፉ ነው አይደለም? አዳዲስ የተጻፉ በሙሉ የችላል ወልድ ክፍል ዴሪቬሽን ናቸው። ከዛ ከችላል ወልድ ክፍል ያመጧቸው ናቸው። የነዚህ ጻፊዎች ትልቅ ስህተት ደግሞ ምንድነው ስህተቱ? ከዚህ አመጣሁት እገሌ እንዳለው አይሉ የራሳቸው አስመስለው ያቀርባሉ። ይሄ ትልቅ ስህተት ነው። እኔ አሁን ለምሳሌ ላንተ ምነግርህ ምንድነው በቃ ያገኘኋትን ከነምንጯ ነው አይደል? የሰነፈም ህግ በቃ የሊቅነት ማለት ይሄ ነው። ምክንያቱም ራስህ ተመራምረህ ያልሰራኸው ነገር እገሌ እንዳለው ብለህ ማስቀመጥ ተገቢ ነው። አዎ፣ እንጂ ጸሐፊዎቻችን ምን ያደርጋሉ መሰለህ? የችላል ወልድ ክፍሌ በግራ የነበረው ወደ ቀኝ፣ በቀኝ የነበረው ወደ ግራ ያመጡና አውጥቻለሁኝ ይልሃል። ይሄ ታላቅ ስህተት ነው። ግን ምን መሆን አለበት? እገሌ እንዳለው። አሁን ለምሳሌ እኔ መቼም ለቋንቋው ተው መቼም በተቻለ መጠን ረጅም ርቀት አለኝ ማለት እችላለሁ። ስናገር በአውደ ጥናት ይሁን በሌላ ይሁን በሌላ ይሁን ሁሌ ማጣቀሻ መሰረት በማድረግ እገሌ በዚህ መጽሐፍ በዚህ ምዕራፍ በዚህ ቨርዥን እንደዚህ ሁሉ አስቀምጧታል። ይሄ ነው እንግዲህ። ስለዚህ ኪዳነ ወልድ ክፍሌም ቢሆኑ እገሌ ፈለሰፈው እገሌ ሰራው አይሉም። አሁን ተወልደዋል ነው የሚሉ እሳቸው እንዴት እንደሚወለዱ አስቀምጠዋል። ማን ነው እንደዚህ ያደረጋቸው ግን እኔ ያደረኳቸውም አላሉ። ዝም ብሎ አስቀምጠዋል። አዎ እገሌ ያደረጋቸውም አይሉ። እንደዛ ነው ያስቀምጧቸው ዝም ብሎ። ዝሮ ዝሮ ግን ልደት እንዳላቸውና ለወደፊቱም ደግሞ ከኔ የበለጠ ተመራማሪ ግን ከዚህ የበለጠ ምርምር እንደሚመራመር ተስፋ አደርጋለሁ ብለው ግን በመጽሐፋቸው አስቀምጠዋል። ዝግ አይደለም መጽሐፋቸው፣ ተመራማሪ ነው። ለምሳሌ መግለጽ የፈለኩት ግን ያጠቃቀሱ ጉዳይ እንደየምሁራኑ ይለያል። አዎ ግን ሌሎቹ በጠቅላላ ዲቃላ ፊደላት የሚባሉት ከዚህ ለምሳሌ በትግርኛ አ ከሚባለው በስተቀር ሌሎቹ እንዴት እንደተወለዱ ማን እንደወለዳቸው በመጠኑ ቢሆን አንዳንድ መጽሐፍት አሉ። ማን ለምሳሌ ብትነግረኝ በጣም ጥሩ ነበር። አይደለም የነሱም ቢሆን ብትነግረኝ ለምሳሌ እኚህ ማን ናቸው? ታዲያ አሁን የመንፈሳዊ ኮሌጅ ቅድስላሴ የጻፈው አለ ዘራዳዊት። አዎ ዘራዳዊት። አዎ ማን አለ እሱ? ማን እንደተደቀሉ አስቀምጧቸው። ኖ ኖ መጽሐፉ አለን እኔ ጋር አለ። እገሌ አይደል እገሌ እንዳለው አይልም በጭራሽ። ኖ እንዳለው አይደለም እኔ ጥያቄ። አዎ አሁን እንዳለው የሚለው የምሁራኑ እንደዚህ ማድረግ ነበረባቸው ነው። እኔ ግን የምለው
በትክክልም ይሁን በስተት ከምን እንደመጡ ይጠቀሳል። ስለነሱ ስለ ወግን በፍጹም አይነገርም። እኔ እኮ ያልገባኝ አንድ ነገር ያንተ ያልገባኝ አንድ ነገር አለ። አንድ ነገር ላንሳልህ። ቸ ከተተወልዷል ይላል የማን የኪዳን ወልድ ክፍል የመጽሐፍ ልንገር። ኖ የማንኛውም አይደለም፣ መሰረታችን እሳቸው ናቸው። በቃ ከዛ ተነስተ ነው ማንም ጻፍ እየጻፈ ያለው። ትክክለኛ ነው እየነገርኩ ያለሁኝ። ተ ወለዶ ለቸ ብለው ነው ያስቀመጡት። አሁን የቀረ ነገር ምን አለ እዚህ ጋር? ማን ከማን ለማን የሚለው ግን የለም። ብቻ ቸ ከተ እንደተወለደ ነው እየነገረን። በአለ እሱ አለ አስቀምጣውታል። የስነ ልሳን ተማራማሪዎች የአዲስ አበባ ዩኒቨርሲቲ ያሳተሙት መጽሐፍ አላገኘሁም እንጂ አለ። በአው በአለ አለ በ ከበት ወልደዋል ብለው አስቀምጣውታል። እንዲያውም ዛ ጋር መጽሐፋቸው ምንድነው የሚለው የኢትዮጵያ ስነ ጽሁፍ ታሪክ በሚል ትንታኔ ያስቀምጣው። ከዛ ምንድነው ያሉት ለአማርኛ እድገት ብለው ብዙ ነገሮችን አስቀምጣዋል። የግዕዝ መብት ግን አልነካንም፣ ግዕዝ በራሱ ፈለግ ይሄዳል ብለው ነው ያስቀምጣው። ከሶ አስገብተውታል ለታያን ሪፈራድ አለ አለ በከበ አስገብተውታል። ከርሶ አለ አለ ከኔ አለ አስቀምጫዋለሁ በስርዓቱ። እንግዲህ ከዚህ ላይ ካለ አስቀምጫዋለሁ መሰረታ ሪጋን በቃ በስርዓቱ አስቀምጫዋለሁ። እኔ በጣም ጥሩ። ወደሚቀጥለው ነው። እሺ እንግዲህ ያው እንደተነጋገርነው ግዕዝ በብዛት ከመጀመሪያውን ጀምሮ ቅዱሳት መጻሕፍትም ወደ አማርኛ ሆነ ወደ ሌላ ቋንቋ ሲተረጎሙት ከግዕዝ ነው። አዎ እና ለመንፈሳዊ ዓለም በደንብ እንደሚጠቅም የታወቀ ነው እስካሁን ባለው። ካሁን በኋላስ ለመንፈሳዊ ህይወት ወይም ለመንፈሳዊ ዓለም ታሪክን በተመለከተ ስነ ጽሁፍን ሌላም ነገር ምን ያህል ነው ጥቅሙ ያለው ካሁን በኋላ? ምክንያቱም በብዛት ወደ አማርኛ ተተርጉሟል ወደ ተለያዩ መጻሕፍት። ካሁን በኋላ ብቻ ሳይሆን ግን ካሁን በፊትም ቢሆን ማለት ነው ለሁለቱም ነው እየጠቀመ የመጣው። ለመንፈሳዊውም ለዓለማዊውም ለሁለቱም እያገለገለ መጥቷል ልሳነ ግዕዝ። ምክንያቱም እኛ ኢትዮጵያውያን እንደ ኢትዮጵያውያን ስነ ጽሁፍ ሲባል መቼም በአንድ ሀገር ስነ ጽሁፍ ሲባል ትልቁ ነገር ነው ከሰው መካነ ድምፅ የሚወጣውን ድምፅ ምልክት ተክቶ ማስቀመጥ ማለት ትልቁ ምርምር ነው። ማለት እንግዲህ ከመካነ ድምጻችን ድምጽ ይወጣል አይደል? ያንን ድምጽ የሚተካ ትምህርት ማስቀመጥ ወይ ነው ምልክት ማስቀመጥ ማለት ትልቁ ፍልስፍና ነው። ስለዚህ ኢትዮጵያውያን ደግሞ ይህንኑ ሰርተዋል። ይህንኑ የተሰራው ነገር ደግሞ ለመንፈሳዊ ይዘትም ይሁን ለዓለማዊ ይዘትም ይሁን ለሁሉም እያገለገለ የመጣው። ምክንያቱም ቅድመ ልደተ ክርስቶስ የነበሩ ከድህረ ልደተ ክርስቶስ ራሱ ለረጅም ጊዜ በኢትዮጵያ ነገስታት ሆነው ያገለገሉ የፖለቲካ መሪዎች የሚጠቀሙበት ልሳነ ግዕዝ ነው። በእምነት ደረጃ ስናየው ደግሞ ክርስትና ከመቀበላችን በፊት በብሉይ ኪዳን እናምን ነበር። በብሉይ ኪዳን ደረጃ በመንፈሳዊ ሂደታችን ደግሞ ልሳነ ግዕዝ እንጠቀም ነበር። በአዲስ ኪዳንም ልሳነ ግዕዝ ነው እየተጠቀምን ያለ ነው። ስለዚህ ከዛ በፊትም ቢሆን ለሁለቱም እያገለገለ ነው የመጣው። አሁንም እየተዳከመ ሲመጣ ወደ ትርጉም አምርቶ ነበር። አሁን ግን ወደ ትርጉም አይደለም እያመራ ያለው። በራሱ እንዲቆም በብዙ መልኩ በቃ ኢትዮጵያዊ እንደ ኢትዮጵያዊ በታላቅ ሩጫ ነው ያለው አሁን ማለት ይቻላል። ለወደፊቱ ለሚለው ግን እኔ ለወደፊቱ ለሁሉም ያገለግላል፣ ለመንፈሳዊ ይዘትም ያገለግላል፣ ለዓለማዊም ያገለግላል። ለሁሉም ስራ ነው እየሰራ ያለው። አሁን እኮ እኛ እንደ ኢትዮጵያውያን ማለት ነው እንደ ኢትዮጵያውያን በኢትዮጵያ ውስጥ ራሳችን የሆነ ኮንስቲትዩሽን አለን፣ ያን ህገ መንግስት ማለት ነው። ይሄ ህገ መንግስት ከመጀመሪያ እስከ መጨረሻ ተመልከተው የልሳነ ግዕዝ ቁጥር ነው። ይሄ የልሳነ ግዕዝ ቁጥር መግባት ማለት ምንድነው? ይሄ መለያችን ነው እየተባለ ያለው። ከዛ ደግሞ አዋጆቹን ተመልከታቸው። ብር ራሱ ብራችን ከአምስት ሳንቲም ይጀምራል አይደል? እስከ መቶ ነው የሚሄደው። በእያንዳንዱ ኖታ ምን አለ? የልሳነ ግዕዝ ቁጥር አለ። ለምንድን ነው? ይሄ የኢትዮጵያውያን መለያ ነው ማለት ነው። አይደንቲቲ ነው፣ ማንነታችን እስከሆነ ድረስ ነው። ይህንኑ ለመንፈሳዊ እይታ አይደለም የገባው እዛ ጋር፣ ለዓለማዊ ነው ስራ እየሰራ ያለው ማለት ነው። ስለዚህ ፊደላችን የልሳነ ግዕዝ ፊደል ለአማርኛ በትልቁ እያገለገለ ነው፣ ለትግርኛ በትልቁ እያገለገለ ነው። ይሄ ሁሉም እምነት እየሰራ ነው ማለት አይቻልም አይደል? ስለዚህ ስለ ፖለቲካ የሚጻፍ በፊደሉ ነው እየተጻፈ ያለው። ነቲፍ የምንላቸውም ተጨምሮ የተወለዱትም በሙሉ እንደዛ ነው እያገለገለ ያሉ። ስለዚህ አሁንም እያገለገለ ነው፣ ለወደፊቱም እያገለግላል። ስለዚህ በእጅጉ ስራ እየሰራ ነው ማለት ይቻላል፣ ለራሱ ከነ ልጆቹ ማለት ይቻላል። ግን ለምሳሌ አሁን ግዕዝን ማያውቅ ሰው አማርኛ በደንብ መናገር ይችላል፣ በአማርኛ የፈለገውን ነገር መጻፍ ይችላል፣ ሌሎችም ቋንቋዎችን መናገር ይችላል። ግዕዝ መማሩ አሁን ለምሳሌ በአሁኑ ጊዜ በተለይ ከቤተ ክርስቲያን ውጭ ላሉ ሰዎች ከእምነት ውጭ ግዕዝን በደንብ ተምሮ ወደ ሌላ ትምህርት መሄድና ወይም የስነ ጽሁፍ ሰው መሆንና ምንም ግዕዝ ሳይማሩ ወደ ሌላ ለምሳሌ የስነ ጽሁፍ ሰው፣ ጋዜጠኛ፣ ተዋናይ ምናምን ለመሆን ልዩነት አለ? ልዩነት አለው። ለምን የሚለው ምንድን ነው? አሁን ለምሳሌ አማርኛ እንውሰድ፣ የአማርኛ ምሁራን እንውሰዳቸው።
የተሟላ የአማርኛ ምሁር የለም ግዕዝ እስካላጠና ድረስ ማለት ነው። ምክንያቱም ይሄ ኢቲሞሎጂካል ሩት የምንለው ስርወ ቃል የምንለው ስርወ ቃሉ ከምንድን ነው ያለው? ከግዕዝ ነው ያለው። ግዕዙ ካላወቅከው በምንም ተአምር አማርኛ ለምሳሌ አሁን በእንግሊዝኛ ሞርፎሎጂ እንላለን። ሞርፎሎጂ ማለት በግዕዙ የተተረጎመው እንዴት ነው? ስነ ምዕላድ ነው። አሁን ስነ ምዕላድ ማለት ምንድን ነው ብለህ ብትጠይቀው ለአንድ የአማርኛ ሊቅ ይሄ የልሳነ ግዕዝ ውስጣዊ ምስጢር ካላወቀ ምዕላድ ማ ምዕላድ ነው ብሎ ነው የሚቆመው። ስለዚህ ስነ ምዕላድ ብለን ስናመጣ ደግሞ በስነ ምዕላድ ደረጃ ይህንን ስራ መስራት ይጠበቅብናል ማለት ነው። ስለዚህ ልዩነት አለው ልፈልጌ ነው። ሁለቱም ልዩነት አለው። አሁን ለምሳሌ ግዕዝ ጠንቅቆ የሚያውቅ አንድ የአማርኛ ሊቅ ይህ ቀረሻ አይባልም። ጠንቅቆ ነው የሚያስተምረው፣ ክፍተት የለበትም። ግዕዝ የማያውቅ ከሆነ ግን የአማርኛ ስርወ ቃል አያውቅም። ለትግርኛም እንደሱ ማለት ነው። አሁን ለምሳሌ አንድ ነገር ልንገር። አንድ ህፃን በግዕዙ ልንገር አይደል፣ እምድህረ ተወልደ ወእምድህረ ኮነ አርባ መዓልት፣ ከተወለደ አርባ ቀን ከሆነ በኋላ ይወስድ ወአውሁ ወእምኀበ ቅድስት ቤተክርስቲያን፣ አባቱና እናቱ ወደ ቅድስት ቤተክርስቲያን ይወስዱታል። ወእምዝ ይትመጥወ ካህን፣ ካህን ይቀበለውና ከዛ በኋላ ስም ይሰጠዋል። ወይኩን ስምከ እምይእዜ ገብረ ሚካኤል ብሎ ነው የሚሰጠው አይደል። ገብረ ሚካኤል አሁን ማለት ምንድን ነው? ሙሉ ትርጉም አለው ማለት ነው። ገብረ ሚካኤል ማለት አሁን ወደ አማርኛ ብንቀይረው የሚካኤል ልጅ፣ የሚካኤል አገልጋይ፣ የሚካኤል ልዑክ ማለት ነው አይደል። አሁን ወደ ደሪቬሽን ሩል እንምጣና ኋላ ሰዎች ይጠሩት ምን ብለው ይጠሩታል? ገረንቻል። አየህ አሁን የገረንቻል ትርጉም ስጠኝ ብትለው ትርጉም የለሽ ይሆናል ማለት ነው። የገረንቻል ትርጉም ለማምጣት ከፈለግ ወዴት መሄድ ነው? ወደ የመጀመሪያዋን ገብረ ሚካኤል መሄድ ነው። ገርላ ሰም እንደሱ ይዘኛል። ከዛ ለምሳሌ አሁን በአማርኛ ጽፈን ስንጨርስ ምን እንላለን? ወዘተ። ምንድን ነው ወዘተ? ወዘተ የሚባል ትርጉም አለን? አዎ፣ በግዕዙ ወዘ ተርፈ ነው። ተርፈ ማለት ቀረ ነው። ዘ ከጨመርንበት ፈረሰና ዘተርፈ ማለት የቀረ ማለት ነው። ወ ከጨመርንበት ደግሞ ጣዕም ይሰጠዋል። ስለዚህ ወዘ ተርፈ ስንለው የቀረ ማለ ማለታችን ነው። ግን ግዕዝ የማያውቁ ሰዎች ይጠቅሱታል። ይጠቅሱታል ግን አዎ፣ አሁን ትርጉሙ ምንድን ነው ብለህ ብትጠይቀው ለአንድ የአማርኛ ምሁር ወዘተማ ወዘተ ይልሃል። ምንድን ነው ወዘተ ትርጉም ስጥ ብትለው ወደ ኢቲሞሎጂካል ሩት ተመልሶ ትርጉም ማምጣት አይችልም። እኔ ግን ተርፈ ማለት ቀረ ማለት ነው አይደል? ዘ ከጨመርንበት ፈረሰና ታሰረ ግስ የምንለው ይሄ የታሰረ ግስ እንለዋለን። ዘ አሰረው እንለዋለን። ስለ ዘ ተርፈ ስንል የቀረ ብለን ወደ ቅጽል ቀየር ነው። ከዛ በኋላ ወ ስንጨምርበት ደግሞ ጣዕም ይሰጠዋል እንለዋለን። ወዘ ተርፈ ስንል አሁን የቀረ ማለ ማለታችን ነው። ስለዚህ ግዕዝ ያላወቀ ሰው ትክክለኛ የአማርኛ አስተማሪ መሆንም አይችልም። አማርኛ ተናጋሪ መሆን አይችልም። ደራሲ፣ ጋዜጠኛ፣ ተዋናይ በትክክል ሙያውን ማስረዳት የሚችለው ግዕዝ ሲያውቅ ብቻ ነው ማለት ነው። በደንብ ነው እንጂ ግን አይችልም የሚለውን ትንሽ እንዳያስቸግረን የተሟላ አይደለም የሚል ቃል ብንይዘው ነው። ምክንያቱም ይሞክራል። አሁን እንደጠየቅኩህ ግን የተሟላ አይደለም። ይህን እነዚህ የመሳሰሉ ቃላት አምጥተህ እስኪያምጣ ስትለው ምን ይሆናል? ይንሳፈፋል፣ ይንሳፈፋል። አሁን ለምሳሌ ቤት፣ ቤት ምንድን ነው? ነባር ቃል ነው ወይስ ግስ ነው ብለህ ብትጠይቀው ማለት ቤት የሚለው ቃል ከግስ የወጣ ነው ወይስ ነባር ቃል ነው ብለህ ብትጠይቀው ነባር ነው ይልሃል። ምክንያቱም ምንጩ አያውቀው። አየህ፣ ነባር ቃል ነው ብሎ ይፈርጃል ስላላወቀው ማለት ነው። ስለዚህ ይሞክራሉ፣ ያስተምራሉ፣ የተሟላ ግን አይደለም በሚል ብንይዘው በጣም ጥሩ ይሆናል። ስለዚህ የአማርኛ ሊቅነት የተሟላ እንዲሆን የግዕዝ እውቀት ወሳኝ ነው። የትግርኛ እውቀት፣ የትግርኛ ትምህርት የተሟላ እንዲሆን የግዕዝ እውቀት ወሳኝ ነው። ምክንያቱም ሁለቱም ከግዕዝ ግራማቲካል ሲስተም አይወጡም። አሁን ወደ ሌላ ቋንቋ ነው ስለለወጥ በጣም ደስ የሚል ትንታኔ ነው በአማርኛ ያለው። እሺ፣ ከአማርኛ ቋንቋ ወጣ ልበልና ለምሳሌ የውጭ ቋንቋዎች ወጣ እንግሊዝኛ ማቀፍ ቋንቋ ነው። እሺ፣ አንዳንድ እኔ የደረስኩባቸውን እንኳ ሳይ በዚህ መዝገበ ቃላት አማርኛና እንግሊዝኛ መዝገበ ቃላት ውስጥ መስተዋድድ መስተጻምር የሚል አለ እና መስተዋድድ መስተጻምር አማርኛ አይደለም። አሁን ግዕዝ ለእንግሊዝኛ ቋንቋ ወይም ለሌላ አይነት ቋንቋ እንዴት ነው የሚረዳው ይሄ ነገር? በዚህ ላይ ያደረጉት ጥናት በጣም በጣም ጥሩ ነው። በከፍተኛ ደረጃ ብዙ ጥናት አድርጌያለሁኝ በዚሁ። ምንድን ነው ባጭሩ ይሄ አርዕስት እንስጠውና፣ አርዕስቱ ምንድን ነው? በቴክኖሎጂ የመጡ ቃላት፣ በቴክኖሎጂ የምንላቸው እንግዲህ ያደጉ ሀገሮች ወደ እኛ የጫኗቸው ማለታችን ነው። ሲመጡ እኛን እስከጠቀሙ ድረስ እንጠቀምባቸዋለን። ስለዚህ ይሄ ፕሪፖዚሽን የሚለውን የእንግሊዝኛ ቃል ፕሪፖዚሽን ማለት ታውቀዋለህ? ፕሪ ማለት መጀመሪያ ማለት ነው። ፖዚሽን ማለት ቦታ ማለት ነው። ስለዚህ ቦታ የምንለው ለቃሉ ማለት ነው በዚህ ኮንቴክስት ከሆነ። ስለዚህ አስቀድሞ ወደ ቃሉ የሚመጣ ቃል ማለታችን ነው ፕሪፖዚሽን ስንል። ለዚሁ የተተካው በግዕዙ ምንድን ነው? መስተዋድድ ነው። መስተዋድድ ምንድን ነው እንበል አሁን ለምሳሌ
መስተዋደድ ምንድን ነው ሲባል መጀመሪያ ግሱ ወደደ ነው። ወደደ ማለት ምንድን ነው ትርጉሙ? አዋሃደ ማለት ነው፣ አስማማ ማለት ነው። ወደደ ግን አማርኛ ነው? ኖ ኖ፣ አይደለም፣ ግዕዝ ነው። ወደ ኖ ኖ፣ ቆየኝ፣ ያዘኝ። ለግዕዝ ተመሳሳይ ቃል ናቸው እነዚህ። ወደደ፣ ፈቀረ፣ ፈተወ፣ ዳጸ ምንላቸው? እነዚህ ሲነኒም ወርድ ናቸው፣ ተመሳሳይ ቃል እንላቸዋለን። ወደደ ማለት ንጹህ የልሳነ ግ ታላቅ ግስ ነው። ወደደ ማለት ቆይ ንገር፣ ምሳሌ ከቅዱስ ዳዊት ላምን። አውድድ ፈሪሆትከ ውስተ ስጋዬ ይቤ ቅዱስ ዳዊት። አውድድ ፈሪሆትከ ውስተ ስጋዬ ማለቱ ምንድን ነው? ፍራቻን ፍቅርህን ከስጋዬ ጋር ምን አድርግ? አዋህድ፣ አስማማ፣ አስማማልኝ። ስለዚህ ወደደ ብለን ምንላለን? አውደደ ነው። ወደ አማርኛ ሲተረጉ ምንድን ነው? ወደደ ማለት ወደደ ነው ባጭሩ። አስማማ ሁለተኛ። ወደደ ማለት ወደደ፣ አስማማ፣ አፈቃቀረ፣ አያያዘ ማለት ነው። እሺ፣ እዚህ ላይ ሳያልፉ አንድ ነገር፣ ለምሳሌ አሁን ምን ይላሉ እንደዚሁ አማርኛ ተሰራ አማርኛ የሚናገሩ ሰዎች፣ ማፍቀርና መውደድ ሁለቱ የተለያዩ ናቸው ይላሉ። ማፍቀር በጣም እንዴት ነው ማፍቀር የሚባለው? በሴትና በወንድ መካከል ያለ በጣም የጠለቀ በጣም ስትሮንግ የሆነ ነገር ነው። መውደድ ግን ብዙ ጊዜ በዘመድ መካከል የሆነ ትንሽ ላላ ያለ ነው ይላሉ። እና አፍቀረ ደግሞ ወደ አማርኛ ሲተረጉም ወደደ ነው። ይህን እንዴት ነው የሚያስማሙት? ይሄ ትክክለኛ የሆነ ፍቺ ይባላል። አሁን ለምሳሌ ፈቀረ ብለን ነው የምንነሳው። መጀመሪያ ይሄ አምድ የምንለው ነገር አለ። ፈቀረ፣ አፍቀረ፣ አስተፋቀረ፣ ተፋቀረ፣ ተፈቅረ ነው የምንለው። ወደደ፣ አውደደ፣ አስተዋደደ፣ ተዋደደ፣ ተወደ ነው የምንለው። እንደዚህ ነው ሂደቱ። አሁን አፍቀረ የሚለው ለሴትና ለወንድ ብቻ አይደለም፣ ለሕዝብም ለዓለምም ያገለግላል። ለምሳሌ አሁን መጽሐፋችን ምን ይላል? ፍቅር ሳቦ ለወልድ ነው የሚለው። የሴት ፍቅር አይደለም አይደል? ኢየሱስ ክርስቶስ እንዲወለድ ፍቅር ስቦታል ይላል መጽሐፍ አይደል? መጽሐፍ ቅዱስ ነው ይሄ። ስለዚህ የሴትና የወንድ ፍቅር አይደለም ይሄ። ስለዚህ የተሳሳተ እንትን ነው ይሄ፣ ፍች ነው ይሄ። ምንድን ነው ምን አለ ማለት ነው? በእያንዳንዱ ቋንቋ ያለው በልሳነ ግዕዝም አለ። በልሳነ ግዕዝም ተመሳሳይ የሆኑ ቃላት ሞልተዋል። ወደደ ብንል፣ ፈቀረ ብንል፣ ፈተወ ብንል ተመሳሳይ ናቸው፣ ተመሳሳይ ናቸው። ከዚህ እያወጣን ግን በየአውዱ ማስገባት ይቻላል። ስለዚህ አማርኛውም ግዕዙም አንድ ሆነ፣ በእነዚህ አንድ ሆነ ማለት። ስለዚህ ግን ምንድን ነው ይሄ? ወደ መስተዋድድ ላምጣልህና፣ መስተዋድድ ብለን የተካ ነው። ወደደ ብለን አውደደ እንላለን፣ አውደደ ብለን አስተዋደደ እንላለን። አስተዋደደ ከሚለው መስተዋድድ እናወጣለን። ቅጽሉን መስተዋድድ ማለት ምንድን ነው? አሁን ለምሳሌ የሚያስማማ የሚያፈቃቀር ማለት ነው። ቃላት ለየብቻቸው ፍራግሜንትድ ወይም ደግሞ የተነጣጠሉ ሆነው እንዳይቀሩ የሚያስማማ ማለት ነው ስያሜው። ለምን እንደዛ ያለው አስቀምጡት እንጂ መስተዋደድ ብሎ ከሚያስቀምጡት? አዎ፣ አማርኛ እስከሆነ ድረስ የግዕዙን ፍቺ ለምን አላስቀመጡትም? እንደዚሁ እኔ እንደምልህ ለምን አላስቀመጡትም? ስንፍና ነው። አዎ፣ ስንፍና ነው። ይህንኑ ያላስቀመጡበት ዋና ምክንያት ምንድን ነው? ፍቹን እንደዚህ ያለው ስለሚረዝም ባገላለጽ አይደለም፣ ስለሚረዝም አይደለም። ለእያንዳንዱ ምንጩ እንደዚህ ማስቀመጥ አስፈላጊ ነው። ስለዚህ እንደምታውቀው የእኛ ምሁራን አብዛኛውን ጊዜ የራሳቸውን ይንቃሉ። ምን ያደርጋሉ? የውጭውን ብቻ ነው የሚያደንቁ። እንደዚሁ ታታሪ ሆነው ግን ቢሰሩ ኑሮ አሁን የምነግርህን መግለጫ ሊነገር ይችላል። በመጽሐፍ ብታየው አሁን እንደዛ ነው የተተነተነው። ከየት ነው የመጣው የሚለው ራሱ መስተዋደድ ከማለታችን በፊት ምንድን ነው ወደደን የሚነሳው? ከነ ምሳሌው ማለት ነው። ስለዚህ ወደደ፣ ወደደ በአማርኛ እንዴት ነው የምንለያቸው? የምንለያቸው በግዕዙ የላላ በአማርኛ ይጠብቃል። ለምሳሌ አሁን ገደለ ግዕዝ ነው። አየህ፣ ገደለ አጠበቅ ነው በአማርኛ ማለት ነው። ሁለቱም ስለዚህ ገደለ እዚህ ላይ ግን ግዕዝ ነው። ገደለም ግዕዝ ነው። ግዕዝ ነው። ቀተለስ ምን ይሁን? ቀተለ ተመሳሳይ ነው። የእሱ ተመሳሳይ ነው። አሁን ለምሳሌ አንድ ነገር ልንገርህ። በዚህማ አማርኛ እኮ የለም። የለም፣ ቅድም እኮ ብያለሁኝ። ይሄ በቃ የአማርኛ ትልቁ ፎልደር በቃ ግዕዙ ነው። እንደዛ እኮ ነው እያልኩ ያለ። አሁን ብዙ መምህራን የጻፉት መጽሐፍ አለ። እርስዎ ግን የሚሰጡት ትንታኔ ኮምፕሊትሊ እንዴት ነው አይደለም ማለት አይደለም፣ በጣም የጠለቀ ነው ነው እና ትክክል። አሁን በዚህ ላይ በእርስዎ ትንታኔ ውስጥ ለአማርኛ ቦታ አላገኘሁለት። ትክክል እኮ ነው። አሁን ልንገርህ፣ ገደለ ግዕዝ ነው። በሁለት ይተረጎማል። ገደለ ገደለ፣ ህይወትን ማጥፋት። ገደለ ሸተተ፣ ወደ ሽታ ስናመጣው ይትጋብኡ አንስርት ሀበ ገደላ። ገደላ ማለት ጥንብ ማለት ነው። ይዘኛል። ወደ መግደል ስናመጣው ገደለ ገድል የሚለው ራሱም አለው። ገደ ተክለ ሃይማኖት ትላለህ አንተ። መነሻ ግስ ምንድን ነው ከተባለ ገደለ ነው። ወደ ገደለ ነው የምንመለሰው። ይዘኛል። ገደለ ማለት መጀመሪያ መጋደልን ያሳያል። መጋደል ከማን ጋር? ከሰይጣን ጋር። መጋደል ከመጥፎ ነገር ጋር። መጋደል ከተለያዩ ነገሮች ጋር ከማንኛው
ማንኛውም ጋር የምታደርገው ፋይቲንግ በሙሉ ገደል እንለዋለን በልሳነ ግስ። ከዛ ገድል እናወጣለን። ራሱን የቻለ ግስ አሁን በዚህ አይነት ግን ብዙ መምራል ላይ መጻፍ የተቀመጡት ግን እንደዚህ አይደለም። ለምንድን ነው ወደ ውስጥ በጥልቀት አልገቡም? ላይ ላይ ዲክሽነሪው ገደል ብሏል አልተቀመጠውም አለ። ምንድን ነው አለ? በኪዳነ ወልድ ክፍሌ ተመልከተው። በሌላው አለ ለምሳሌ? በሌላው የለም። ኪዳነ ወልድ ክፍሌ አለኝ አለ እዩ። ግን መጽሐፈ ሰዋሱ ወግስ የሚለው የለም አላስቀመጠውም። አዎ እሱ የተሟላ አይደለም። ወደ ደሚ የለም። ባጭሩ ልንገር፣ እሱ የተሟላ አይደለም። በትክክል ለልሳነ ግዕዝ ኦርጋናይዝድ የሆነ በኢትዮጵያ ውስጥና በዓለም ውስጥ ያለ መጽሐፍ የኪዳነ ወልድ ክፍሌ መጽሐፍ ነው። ልንገር፣ ይሄ አንደኛው መልኩን የአልፋቤቲካል ሲስተሙን የጠበቀ ነው። ሁለተኛ አቅሙ በፈቀደው ሁሉ ያልዳሰሰው ነገር የለም ማለት ይቻላል። ብዙ እንኳን ቢቀረው ግን በተቻለ መጠን ረጅም ርቀት ይደዋል ማለት ይቻላል። ሶስተኛ የሶስት ታላላቅ ምሁራን ውጤት ነው፣ የአንድ ሰው አይደለም። የአባታቸው የእሳቸው መምህር የነበሩ የዘመናት ምርምር ነው። ከዛ በኋላ ሳያሳትሙት እድሜያቸው ሲያልቅ በአደራ ለኪዳነ ወልድ ክፍሌ ተማሪያቸው ተሰጠ። ኪዳነ ወልድ ክፍሌ ህይወታቸው ሙሉ ተመራመሩበት፣ ሳያሳትሙት አለፉ። ከዛ ማን ነው ያሳተመው? ተክለ ወልድ ነው ያሳተመው፣ የእሳቸው ልጅ ማለት ነው። ስለዚህ መጽሔት አእምሮ የሚለው ግን ዲክሽነሪ ነው፣ በትክክል የተሟላ ግን አይደለም። አንድ ነገር ልንገር፣ የእሱ ስህተት ደግሞ እሱ ልንገር ምን ይላል መሰለህ፣ መግቢያ ላይ ሰዋስወ ግዕዝ ዘተቀድሐ እምሰማንያው አሐዱ መጻሕፍት ይላል። ስለዚህ ግዕዝ ከሰማንያው አሐዱ መጻሕፍት ሊቀዳ አይችልም። ሰማንያው አሐዱ መጻሕፍት ማለት መጽሐፍ ቅዱስ ማለት አይችልም አይደል? ብሉይ ኪዳን በምንድን ነው መጀመሪያ ጊዜ የተጻፈው? በዕብራይስጥ ነው። ስለዚህ ከእሱ የምንቀዳበት ተአምር የለንም። ሐዲስ ኪዳን ለመጀመሪያ ጊዜ የተጻፈበት ኦሪጂናል ላንጉጅ ምንድን ነው? ግሪክኛ ነው። ስለዚህ እኛ ደግሞ እነዚህ ሁለት መጻሕፍት ወደ አገራቸው ወደ ኢትዮጵያ ወደ ኢትዮጵያውያን ሲመጡ ወደ ራሳችን ቋንቋ ወደ ልሳነ ግዕዝ ነው የመጡ እንጂ ልሳነ ግዕዝ ከነሱ አልተቀዳም። ይሄ ነው እንግዲህ ትልቁ ፈልግ መጀመሪያ መግቢያ ላይ የምታገኘው ማለት ነው። ጊዜ ቢኖርን በጣም ብዙ ነገር አገኝ ነበር፣ ግን ምንሽ ወደ እንግሊዘኛው ሰው። እሺ መልሰኝ። አዎ ለምን እንደሚጠቅመው በእንግሊዘኛው ግዕዝ ለምን እንደሚጠቅመው መሰለህ? ቴክኒካል የሆኑ ወርዶቹን ለመተርጎም በአማርኛ በትግርኛ አናገኝም፣ በእርግጠኝነት ማለት ነው። በግዕዙ ነው የምናገኘው። ለምሳሌ ግዕዝ መሐረ ይልካ እንኳን ብትነሳ መሐረ ብለህ ተነስተህ ከዚች 3901 ቃላትን እናወጣለን። ከመሐረ ብቻ 3901 ቃል ይወጣል። ሁሉንም ባወጣ ነው ነበር። አሁን የለህም እንጂ። አዎ እንዴት ነው ይሄ? የቴክኖሎጂ ቃላት ለመተርጎም ግዕዝ ትልቅ ሚና አለው። በተናባቢ ብትለው፣ በነጠላ ቃል ብትለው፣ በግስ ብትለው፣ በቅጽል ብትለው፣ በስም ብትለው፣ ሁሉም እየተገለባበጠ ምን ያደርጋል? ትርጉም ይሰጣል። በአማርኛ ግን እጥረት አለ ያንን ለመተርጎም። ስለዚህ ለእንግሊዘኛ በትልቁ ይጠቅመዋል ማለት ነው፣ በእጅጉ ይጠቅመዋል። አሁን እንግዲህ መሄደው ወደ ሰባተኛ ጥያቄ ደርሻለሁ። ምንድን ነው አሁን እኔም ባየሁት በማየው በየጊዜው በየአመቱ መጣለሁ፣ አንዳንድ ጊዜም በአመት ሁለት ጊዜ እና ግዕዝ እስከ ዛሬ ከነበረው ሁኔታ በጣም በተለየ መልኩ ነው እየተንቀሳቀሰ ያለው። ብዙ መጽሐፍት ተጽፈዋል፣ አሁንም እየተጻፉ ነው። በጣም ብዙ መጽሐፍት ስለ ግዕዝ በየጊዜው ስመጣ አዳዲስ መጽሐፍት ነው የማገኘው። እንደገና ደግሞ በሀገር ውስጥም ሆነ በውጭ ሀገራት በከፍተኛ ትምህርት ተቋማት እየተሰጠ ነው። ምንድን ነው እንደዚህ ሊሆን የቻለው? ምንድን ነው አሁን ስለ ግዕዝ ምን አዲስ ነገር ተፈጠረ? ግዕዝ የተፈለገበት ምክንያት ግዕዝ የተፈለገበት ምክንያት እንደኔ አሁን ለምሳሌ እንደኔ እንኳን ብወስድ ማለት ነው ኮሌጁ ከተመሰረተ እንግዲህ ወደ 17 ዓመት ሊሆነው ነው ማለት ነው። በመጀመሪያ እንደተቀጠርኩኝ በቃ ያልተቀሰቀሰ ነገር የለም ማለት ይቻላል። ከፍተኛ ባለስልጣናት ባሉበት፣ የመንግስት አውደ ጥናት በተደረገበት፣ ሁሉም የት ነው ይሄን ያለ ነው የሚል ጠንካራ የሆነ ንግግር ተደርጓል። በተራ ንግግር እንኳን ሳይሆን በቋንቋው በራሱ ማለት ነው፣ መድረክ እስከሚናወጥ ድረስ በቋንቋ በግዕዝ። ከዛ በኋላ ጋዜጠኞች ይጠይቁኛል፣ ምንድን ነው እያልክ ያለው? በቃ ባዶ እጃችን እያስቀራችሁን ያላችሁ፣ ግዕዝ ትተን የት ነው የምንሄደው? አንድ ሰው አጎት ከሌለው ታሪክ አልባ ይሆናል። እኛ ሀገር አለን፣ ኢትዮጵያውያን ነን። እንደ ኢትዮጵያውያን ደግሞ የራሳችን የሆነ ስነ ጽሁፍ አለን። የራሳችን ስነ ጽሁፍ ደግሞ እድሜ ጠገቡ ግዕዝ ነው። ስለዚህ ግዕዝን ትተን ደግሞ የትም መሄድ አንችልም። ስለዚህ ለምንድን ነው እንደዚህ ያላችሁ የሚለውን በከፍተኛ ደረጃ ቅስቀሳ ተደርጓል። እዚህም በጋዜጠኞች ተው በቃ በየዕለቱ እኔ ኢንተርቪው ያላደረግኩት በዚሁ አመት እንኳን ብታየው ማለት ነው በከፍተኛ ደረጃ ሶስት ጊዜ እንትን አስተላልፍ ያለሁ። አንደኛው ለሁለት ሳምንት ያህል ቆይተዋል
በንግግር ደረጃ ማለት ነው። የት ነው ይሄን ያለ ነው የሚል። ስለዚህ ቀስቀሽ እስካለ ድረስ ወነተኛ ቀስቀሳ እስከመጣ ድረስ ተከታይ ብዙ ይሆናል። እንደገና ደግሞ ባህር ዳር በ2004 ዓመተ ምህረት ፔፐር እንዳቀርብ ድል አገኘሁኝና መድረኩን ተጠቀምኩበት። መድረኩ ምን ነበር የኔ ተጀምሮ እስከሚያልቅ ድረስ ስፒክ በግዝ ነው። ጥናቴ ሁሉ በግዝ ነው። ያቀረብኩ ጥናታው ሁሉ በግዝ ነው። ምንም ግዝ አማርኛ ያለ እንግሊዘኛ ያለ። ከዛ አድራሹ ሁሉ እንዴት እንደተቀየረ ልነግርህ አልችልም። የማዓት ሊቅ ነው። የማዓት ሊቅ ጎጃም፣ ከጎንደር፣ ከአዲስ አበባ፣ ከትግራይ ከየትም ያልመጣ ምክንያቱም ሀገራዊ ወርክሾፕ ነው የተካሄደው እና ያንን እድል በደንብ ተጠቀምኩበት። ፔፐሬን አንደኛ ደረጃ ስለወጣች ትምህርት ሚኒስቴር ይዘውት ሄዱ። ታይቷል። ከዛ በኋላ ነው ውሳኔውን እንትን የተደረገው። ምን አይነት ውሳኔ? ቅድም የነገርኩህን በእያንዳንዱ የመንግስት ዩኒቨርሲቲ ቋንቋው እንዲሰጥ በኢትዮጵያ ውስጥ በቃ። ምክንያቱም ይሄ ቋንቋ የት ነው ይሄድን ያለ ነው ነው። ስለዚህ በትምህርት ሚኒስቴር ተወስኖ በደንብ ነው እንጂ በደንብ ነው እንጂ። ስለዚህ የተነሳ ነገር በሙሉ እንዲሆነዋል እና የኔ ቅስቀሳ ራሱ የራሱ የሆነ ኮንትሪቢሽን አለው ብዬ እገምታለሁ። በተገኘሁበት ሁሉ ባለሁበት አውድ ሁሉ ማንም ሰው በአማርኛ ሊናገር ይችላል፣ በትግርኛ ሊናገር ይችላል፣ በእንግሊዝኛ ሊናገር ይችላል። የኔ ስፒች ግን ተካከስ የፈለገ ባለስልጣን ቢኖር ማለት ነው። ከዛ በኋላ ምንድን ነው እያለ ያለው ልጁ የማይሰማ ምንድን ነው እያለ ያለው እስኪ አጥኑት። ወደዛ ነው የመጣው። ከዛ በኋላ የመቀሌ ዩኒቨርሲቲ ሊቃውንት በዛን ሰዓት ተመካከሩ። ብናስገባው ሳሉ ሲለበሰራን ዩኒቨርሲቲ ገባ። በአማርኛም ገባ፣ በትግርኛም ገባ፣ በዛም ገባ። አሁን በስንት ዩኒቨርሲቲዎች ገብቷል? በአሁኑ በሁሉም ዩኒቨርሲቲዎች ማለት ይቻላል። ጅማ ዩኒቨርሲቲም እንኳን አምና ከፍተኛ ዓለም አቀፍ የሆነ ወርክሾፕ አካሂደዋል። የግዴታ ነው። በቃ የግዴታ ትምህርት በቃ የግዴታ የግዴታ ነው። ምክንያቱም የትም መሄድ አንችልም። ሌላ ደግሞ የኔ አቋም ምን አለ መሰለህ፣ በየዩኒቨርሲቲው ይለያያል ክሬዲቱ ማለት ነው። በየዩኒቨርሲቲው ክሬዲቱ ይለያያል። ዝሮ ዝሮ ግን እውቅና አግኝተዋል በሁሉም። ስለዚህ ያን ሁሉ እየተቀሰቀሰ ያለው ምንድን ነው፣ የት ነው ይሄድን ያለ ነው የሚል ነው። በሌላ መልኩ ደግሞ ምንድን ነው ግዕዝ ማለት ባጭሩ ብሔር የለውም፣ ኢትዮጵያዊ ነው። ኢትዮጵያውያን በራሱ ወደ አንድ የሚያመጣ ነው። በሌላ መልኩ ደግሞ እኔ ሁሌ እንደ አቋም ማቀርበው ምንድን ነው፣ እንኳንስ በኢትዮጵያ ምድር ማለት ነው፣ እንኳንስ በኢትዮጵያ ምድር በአፍሪካ ምድር ቢሆን የግዕዝ ፊደላትን መጠቀም ያለብን የኔ አቋም ነው። ኦሮምኛ ኢትዮጵያዊ ቋንቋ ነው፣ የላቲን ፊደል መጠቀም የለበትም በጭራሽ የኔ አቋም ነው። እዛም ፕሬዘንት አድርጎ ያለሁኝ ባህር ዳር ዩኒቨርሲቲ ስህተት ነው። በግዕዝ ፊደል የማይጻፍ የኦሮምኛ ቋንቋ የለም። በግዕዝ ነው፣ በግዕዝ ፊደላት በቃ ፊደል። አሁንማ እነሱ ላቲን ተጠቀሙ፣ እዚህ ግባ ማትለው ማለት ነው። እዚህ ግባ ማትለው የመሳፍንት ፊደል ነው ተብሎ የአማርኛ ፊደል ተብሎ ተፈርጆ የግዕዙ ፊደል። ከዛ በኋላ ምን ተደረገ? ወደ ላቲን እንዲሸሹ ተደረገ። ይህ ግን ታላቅ ውርደት ነው ለኛ፣ ትክክል አይደለም። አፋርኛም እንደዚህ ሆነ፣ ሶማሊኛም እንደዚህ ሆነ። እነዚህ ኢትዮጵያውያን ቋንቋዎች ናቸው፣ አፍሪካውያን ቋንቋዎች ናቸው አይደል? በግዕዝ ፊደል ነው መጠቀም ያለባቸው። ምክንያቱም ከአሊኔሽን ወይም ደግሞ ከአሊኔትድ ፒፕል መውጣት አለባቸው። አሊኔትድ ፒፕል ማለት ታውቀዋለህ፣ መብቱ ያለ መብቱ ያልሆነ መስሎ የሚታየው ማለት ነው። በብድር ሆኗል። አሁን ለምሳሌ ትራምፕ እንኳን በዚሁ ሳምንት ሰምተው ከሆነ ምን ብሎ ነው የሰደበን ወደ ስልጣን ሲወጣ ተወ በቃ እንዴት እንደሰደበን ማለት ነው። ኖ ኢኖቬሽን ፍሮም አፍሪካ ነው ያለው ባጭሩ። ኖ ኢኖቬሽን ፍሮም አፍሪካ። እኛ ግን ኢኖቬሽን አለን በእርግጠኝነት። ይህንን ፊደል እንኳን ፈልስፈናል ማለት ነው። እውነት ነው፣ የተቀሩ የአፍሪካ አገሮች የሚተዳደሩት በብድር ነው። እኛ ግን በራሳችን ነን። የራሳችን ቋንቋ ደግሞ የራሳችን ፊደል ደግሞ ከመጠን በላይ በምርምር ነው ማደግ ያለበት እንጂ እነዚህ አሁን ለምሳሌ የምልህን ቋንቋዎች ለምንድን ነው ወደ ብድር እነዚህ አፍሪካውያን ናቸው አይደል? ለምን ወደ ብድር ይሄዳሉ? ለምን አስፈለገ? ብድር ናፋቂ ናቸው። ኮሎናይዜሽን ነው እየናፈቁ ያሉ ማለት ነው። ስለዚህ አንተ እኮ አፍሪካዊ ነህ ምንም ፊደል እንኳን የለህም ብሎ ቢሰድባቸው፣ አዎ የለኝም ደደብ ነኝ ነው መልሱ። ሌላ መልስ የላቸው እንደ ኢትዮጵያውያን ስናየው ማለት ነው። ያኔም ፕሬዘንት አድርጌዋለሁ ባጭሩ። በጣም ጥሩ ድንቅ ነው። እና እንግዲህ አሁን በአሁኑ እንደሚሉ መንግስትም በየከፍተኛ ተቋማት እንዲሰጣዟል። አሁንም በብዙዎቹ ዩኒቨርሲቲዎች ተጀምሯል። ትክክል። ከእርስዎ ሌላ ግን ይህንን ሀሳብ ለመንግስት ያቀረቡ የግዕዝ ምሁራን አሉ? አሉ፣ በየአካባቢው አሉ። ምናልባት እኛ እንግዲህ ኮሌጁ መሰረት አድርጎ አቅሙን የቻለ ሁሉም ሰርተዋል፣ ለመንግስት ሁሉ አሳውቀዋል። በየአውድ ማለት ነው በየቦታው ተለፍልፈዋል። ኮሌጁ ትልቅ ስራ ነው የሰራው በዚሁ መሰረት ማለት ነው። ስለዚህ የእኛን ፈለግ የተከተሉ ሰዎች ደግሞ አሉ፣ አሁን የወጡ ብዙ። አሁን ለምሳሌ በዩኒቨርሲቲ ያለው ምሁራን ብናያቸው የእኛን ፈለግ በመከተል በቃ በከፍተኛ ደረጃ ስለ ግዕዝ የሚናገሩ ስለ ግዕዝ የሚሮጡ ብዙ ናቸው። አሁን ይገርምሃል፣ ምን አጋጠመኝ መሰለህ እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተማሩ ታላላቅ የቅኔ ምሁራን፣ ታላላቅ የድጓ ምሁራን፣ ታላላቅ የመጻሕፍት ምሁራን ሆነው በዘመናዊ ደረጃ ፒኤችዲ ጭነው በመንግስት ዩኒቨርሲቲ ሌክቸረር የሆኑ ዶክተሮች የሆኑ አሉ። የማዕት ፕሮፌሰር ማለት ነው።
ግን ግዕዝ ከተናገሩ እንደ ሀፍረት ይቆጥሩት ነበር። ስለ ግዕዝ ቢያወሩ እንደ ሀፍረት ይቆጥሩት ነበር። በቃ ስንወጣ ወደ ንግግር ስንወጣ እኛ ግን እነሱም አብረውን ተናጋሪ ሆነ። እኔም እኮ አለኝ፣ እኔም እኮ ተምሬያለሁ፣ እኔም እኮ ተምሬያለሁ፣ እኔም እኮ ተምሬያለሁ። አሁን ምን ሀፍረቱን ምን ሆነ ማለት ነው? ተሰበረ። ስለዚህ በዚሁ ደረጃ ብዙ ምሁር አለን ማለት ይቻላል። በዚሁ ሰዓት ሁሉም ቀስቃሽ ነው የሆነው። በተለይ ደግሞ የሀገር ጉዳይ ነው ወደ ድርድር የማይገባው ማለት ነው። እኛ አሁን እስኪ እናስብ፣ እድሜ ጠገብ የአማርኛ ስነ ጽሁፍ መቼ? የመጀመሪያው የአማርኛ ስነ ጽሁፍ ጦቢያ ነው አይደል? መቼ ነው የተጻፈው? በሀጸይ የመጀመሪያው ድርሰት ማለት ነው። የመጀመሪያው ድርሰት ጦቢያ በሀጸይ አምደጽዮን ዘመን የተጻፈ ማለት ነው። ይሄ መቼ ነው ማለት ነው? በ1432 አካባቢ ማለት ነው። የኢትዮጵያውያን ስነ ጽሁፍ ግን ይሄ አይደለም። ቅድመ ልደተ ክርስቶስ ስነ ጽሁፍ ያላቸው ናቸው። በታሪክ የተያዘ አሁን ለምሳሌ ምን አለ መሰለ ጥናት፣ የአማርኛ የመጀመሪያ ስነ ጽሁፍ ተጠንታለች። የመጀመሪያ የተገኘችው ማለት ነው የግዕዝና የአማርኛ ብልሽት ነው የተገኘው። የትግርኛ ደግሞ የመጀመሪያ ስነ ጽሁፍ የተገኘችው በደብተራ ፍስሐ ወልደ ጊዮርጊስ በጣሊያን ጊዜ የተጻፈች ለመጀመሪያ ጊዜ የተገኘችው ማለት ነው። ስለዚህ እነዚህ ናቸው የኢትዮጵያ ስነ ጽሁፍ? በፍጹም በፍጹም። ስለዚህ ግዕዝና ግዕዝ የእኛ መለኪያ ነው ነው የእኛ አይደንቲቲ ነው፣ የእኛ ማንነት ነው። ስለዚህ ይሄ ግዕዝ ማንም ሰው እንዲማረው ማድረግ ነው። ይሄ ነው በቃ የኔ በየቦታው የማደርገው ምንድን ነው? ምንት ውእቱ ኃጢአቱ ለልሳነ ግዕዝ ለምንት ዘይ ገብአ መንገለ ስርዓተ ትምህርት ወጢኖ እምነ ቀዳማይ ክፍል እስከነ ዩኒቨርሲቲ ብዙሃን ልሳናት ሀሊፎሙ ዝ ኩሉ ምዕራፍ እንዘይ ገቡ መንገለ ስርዓተ ትምህርት ዘሀገርነ እፎ ልሳነ ግዕዝ ለምን ልሳነ ግዕዝ ይህን ሁሉ ኪሎ ሜትር አቋጥጠው መጥተው ወደ እኛ ስርዓተ ትምህርት ሲገቡ እኛ የራሳችን ሀብት ታዲያ የት ነው እየሄድን ያለው? ዘለዓለም እየተሰደብን እንኖር? ዘለዓለም ምንም የለህም አፍሪካው እየተባለ ለምን እንኖራለን? እና ምን ልልፈልጌ ነው፣ እንኳንስ በኢትዮጵያ ውስጥ የሚነገር ቋንቋ በአፍሪካ ውስጥ የሚነገር ቋንቋ ራሱ እንደ አፍሪካውያን በአፍሪካ ደረጃ ምን አይነት ፊደል አለን ብለን ማጥናት ያለብን ነው የኔ። እንደ አፍሪካውያን አፍሪካ ህብረት አለ አይደል? ምንድን ነው የኛ ከብድር ነፃ የሆንበት ምንድን ነው? እነሱ በሙሉ በብድር ነው የሚጠቀሙ በእርግጠኝነት 54 56 ናቸው አሁን አገሮች አሉ፣ ሁሉም በብድር ነው። አረብኛ በብድር ነው የመጣው፣ የኛ የአፍሪካውያን ፍልስፍና አይደለም። ይህ በዩኒቨርሲቲ ሳስተምር ይገርምሃል፣ የፊደል አናሊሲስ የመጀመሪያ ማንም ይሆን ማንም ሙስሊሞች ራሳቸው በጣም ነው የሚገርማቸው። አረብኛ በብድር የመጣ እንጂ የኛ የአፍሪካውያን አይደለም፣ የኛ ኢትዮጵያ አይደለም። እንዴት እንደዚህ ስላለ እውነቱ እሱ ነው። አንተ ፈለሰፍከው እንዲ ወይ? ማንም ኢትዮጵያዊ የፈለሰፈው አለ? የለም፣ በብድር የመጣ ነው። ስለዚህ የራሳችን ግን ማክበር አለብን ነው። በጣም ጥሩ።